ተናስተልኝ ተመልካቾቼ ዛሬ ይዤላችሁ የቀረብኩት ቆንጆ የምስር ወጥ አሰራር ነው። ለቻናሌ አዲስ ከሆናችሁ Subscribe በማድረግ ቤተሰብ ሁኑ። አዳዲስ ቪዲዮዎችን ፖስት አደርግ እንዲደርሳችሁ የደውሏን መልእክት አብራችሁ ተጫኑት። አመሰግናለሁ። ወደ አሰራሩ እንሄዳለን። ምስሩን ለመስራት የተጠቀምኩት ምስር፣ ሽንኩርት፣ ነጭ ሽንኩርት፣ ዝንጅብል፣ በርበሬ፣ የቲማቲም ድልህ፣ ዘይት፣ ጨውና መከለሻ ናቸው። ሽንኩርቱን ደቀቅ አድርጌ ከተፌ በድስት ውስጥ አድርጌዋለሁ። በራሱ ውሃ በስለዋለሁ። ነጭ ሽንኩርቱንና ዝንጅብሉን አስቀባና አብሬ ከሽንኩርቱ ጋር አቁላላቸዋለሁ። ሽንኩርቱንና ነጭ ሽንኩርቱን በራሳቸው ውሃ አቁላልቼ አፍስያቸዋለሁ። ዘይቱን አስቀባና ደግሞ አብሬ አቁላላቸዋለሁ። ሽንኩርቶቹን ከዘይቱ ጋር ጥብስ አድርጌ አቁላልቻቸዋለሁ። የቲማቲም ድልህውን አስቀባና አብሬ አቁላላቸዋለሁ። አወጡ ቲማቲም እንዳይልብን የቲማቲም ድልህውን ከሽንኩርቶቹ ጋር በደንብ አድርገን እናቁላላዋለን። ሁለት የሾርባ ማንኪያ በርበሬ አስቀባና አብሬ አቁላላቸዋለሁ። በርበሬውን ምንም ውሃ ሳላስቀባ ከቲማቲም ድልህውና ከሽንኩርቶቹ ጋር አቁላልቻለሁ። አሁን ደግሞ ውሃ ጠብ ያደረኩኝ አቁላላዋለሁ። ቁሌቱ ቆንጆ ሆኖ ተቆላልቷል። አሁን ደግሞ ምስሩን አጠብ ያስቀባና አብሬ አቁላላቸዋለሁ።
አንድ ሻይ ማንኪያ ጨው አስገባለሁ። አንድ ሻይ ማንኪያ መከለሻ ቅመም አስገባና አውሃ ከልሽ አበስለዋለሁ። ምስሩ እንዳይቦካብኝ ውሃ ከከለስኩ በኋላ እሳቱን ቀንስ አድርጌ ነው ማበስለው። ይህን ይመስላል ቆንጆና የሚጣፍጥ የምስር ወጥ አሰራር። ለቻናሌ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። አስተያየት ጥያቄም ካላችሁ እቀበላለሁ። አመሰግናለሁ። ደህና ሁኑ።